ጤና ይስጥልን ተመልካቾች፣ ከፕራይም ሚዲያ የምሳሳት መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። የለሚ ናሽናል ሲሚንቶ ፋብሪካ ኢትዮጵያን የሚመጥን ለእድገት የምታደርገውን ትግል የሚያግዝ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። በቀን 10 ሺህ ቶን ሲሚንቶ እንዲያመርት እቅድ ተይዞለት በአማራ ክልል ሰሜን ሸዋ ዞን አንሳሮ ወረዳ ለሚ ከተማ እየተገነባ ያለውን የለሚ ናሽናል ሲሚንቶ ፋብሪካ የግንባታ ሂደትን ጠቅላይ ሚኒስትር አብይ አህመድ ጎብኝተውታል። ኢስት አፍሪካን ሆልዲንግ ኩባንያ ከቻይና ባለሀብቶች ጋር በመሆን እየገነቡት ያለው ፋብሪካው በተለያዩ የሀገሪቱ ክፍሎች እንዲገነቡ እቅድ ከተያዘላቸው 6 ፕሮጀክቶች ውስጥ አንዱ እንደሆነ በጉብኝቱ ወቅት ተጠቅሷል። ለፕሮጀክቶቹ የሁለት ዓመት የግንባታ ጊዜ በእቅድ የተቀመጠላቸው ሲሆን ለመጀመሪያ ዙር 600 ሚሊዮን ዶላር በጀት ተይዞላቸዋል። ፕሮጀክቶቹ ሙሉ በሙሉ የ2.2 ቢሊዮን ዶላር ኢንቨስትመንቶች እንደሆኑ በጉብኝቱ ወቅት ተገልጿል። ጠቅላይ ሚኒስትር አብይ ፋብሪካው ኢትዮጵያን የሚመጥን ለእድገት የምታደርገውን ትግል የሚያግዝ ነው ብለዋል። ፕሮጀክቶቹ በጥራትና በፍጥነት መጠናቀቅ አለባቸው ያሉት ጠቅላይ ሚኒስትሩ መንግስት ለፕሮጀክቶቹ አጋር ሆኖ ድጋፍ ያደርጋል ብለዋል። በጉብኝቱ ወቅት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የማዕድን ሚኒስትሩ ኢንጂነር ታከለ ኡማና ሌሎች መገኘታቸውን ኢቢሲ ዘግቧል። የዲፕሎማሲ ስራዎችን ይበልጥ አጠናክሮ በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚገባ ተገለጸ። ሁኔታዎችን ታሳቢ ያደረጉ የዲፕሎማሲ ስራዎችን ይበልጥ አጠናክሮ በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። የውጭ ጉዳይ ሚኒስቴር የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ላይ ትናንት ከዋናው መስሪያ ቤትና ተጠሪ ተቋማት ሰራተኞች ጋር ውይይት አካሂዷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያ ብዙ ፈተናዎች ውስጥ መሰረቷን ሳትለቅ አጋጥሟት የነበረውን ከባድ ፈተና አልፋለች ነው ያሉት። በቀሪ በጀት ዓመት ወራትም በዋናው መስሪያ ቤት በተጠሪ ተቋማትና ሚስዮኖች የተናበበ ስራ በመስራት የሀገራችንን ብሔራዊ ጥቅም አስጠብቆ መጓዝ ይገባል ብለዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው በአሁኑ ወቅት የዓለም ጂኦፖለቲካ በተለያዩ ጎራዎች እያለፈ መሆኑን በማንሳት ኢትዮጵያ እያንዳንዱ እርምጃዋን ከብሔራዊ ጥቅም አኳያ እየመዘነች ምክንያታዊና የተሰላ ስትራቴጂ አካሄድ እየተከተለች ነው ብለዋል። ዘገባው የኢዜአ ነው። ኢትዮጵያውያን የመቻቻልና አብሮ የመኖር እሴታቸውን የሚሸረሽሩ ድርጊቶችን በስክነት ማየት እንደሚገባቸው የሀገር ሽማግሌዎች መማክርት ጉባኤ አባል ገለጹ። በግጭት ሕይወታቸው የሚያልፈውና የሚጎዱ ንጹሐን ዜጎች እንጂ ከኋላ ሆነው አጀንዳ የሚሰጡ አካላት አለመሆናቸው ነው የተገለጸው። የኢትዮጵያ ሀገር ሽማግሌዎች መማክርት ጉባኤ አመራር አባል ዶክተር ሙልጌታ ደበበ በጎንደር ሃይማኖት ሽንፋን በማድረግ በተከሰተው ግጭት ዙሪያ ለኢዜአ አስተያየታቸውን ሰጥተዋል። ኢትዮጵያውያን ተከባብረው በአንድነት የመኖር ማህበራዊ እሴቶቻቸውን ለመሸርሸር የሚንቀሳቀሱ አካላትን በጋራ መመከት እንዳለባቸውም ነው ያመለከቱት። ኢትዮጵያ ላላት የዳበረ የሀገር ሽምግልናና ባህላዊ የግጭት አፈታት ዘዴ ትኩረት በመስጠት ችግሮች ሳይሰፉ መፍታት እንደሚያስፈልግም ጠቁመዋል። በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀ። በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ከቀብር ስፍራ ጋር በተያያዘ በክርስትናና በእስልምና እምነት ተከታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎችም በሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ ትናንት ባወጣው መግለጫ ግለሰቦቹ በተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት አገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበር ብሏል። ህብረተሰቡ ለአመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎች ቀሪውን የሃይማኖት ካርድ በመምዘዝ በተለያዩ እምነት ተከታዮች ዘንድ መጠራጠርና ጥላቻ እንዲፈጠር ብሎም ወደ ውጭ እንዲያመራ በተለያዩ መንገዶች ሲንቀሳቀሱ ቆይተዋል ብሏል። በዚህ መሰረትም በጎንደር ከተማ በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ ማድረጉን አመልክቷል። የኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍሉ ከእስራኤል ኤሮስፔስ ኢንዱስትሪስ IAI ጋር በጥምረት ቦይንግ 767 የመንገደኛ አውሮፕላንን ሙሉ በሙሉ ወደ እቃ ጫኝ አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱን አስታውቋል።
አየር መንገዱ ስኬታማ ክንውን ያለውን ይህን ስራ አስመልክቶ እስካሁን ስለተገኘው ውጤት ማብራሪያ የሰጠበት መርሃ ግብር በትናንትናው ዕለት አከናውኖ እንደነበር አመልክቷል። በቀጣይ ሁለት ወራት አውሮፕላኑን ሙሉ ለሙሉ ወደ ዕቃ ጫኝ የመቀየሩ ተግባር ሲጠናቀቅ የአየር መንገዱ የጥገና ክፍል በአፍሪካ ደረጃ የመንገደኛ አውሮፕላኑን ሙሉ በሙሉ ወደ ዕቃ ጭነት አውሮፕላን የቀየረ የመጀመሪያው የጥገና ማዕከል እንደሚያደርገው ነው የተገለጸው። በመርሃ ግብሩ ላይ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና ሌሎች ተጋባዥ እንግዶች መገኘታቸውን ከአየር መንገዱ የተገኘው መረጃ ያመለክታል። ተመልካቾች አሁን ደግሞ ወደ ውጭ ዜና እናልፋለን። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በአፍሪካ ህብረት ንግግር ለማድረግ በድጋሚ ጥያቄ ማቅረባቸው ተገለጸ። ዜሌንስኪ በውጭ ጉዳይ ሚኒስትራቸው ዲሜትሮ ኮሊባ በኩል ነው ጥያቄውን በድጋሚ ያቀረቡት። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ከዩክሬን የውጭ ጉዳይ ሚኒስትር ዲሜትሪ ኮሊባ ጋር በስልክ ማውራታቸውም ተገልጿል። ለሙሳ ፋኪ የደወሉት ኩሊባ ፕሬዝዳንት ቮሎዲሚር ዜሌንስኪ ለአፍሪካ ህብረት አባል ሀገራት መሪዎች ንግግር ለማድረግ ካሁን ቀደም ያነሱትን ጥያቄ ደግመው አንስተዋል ተብሏል። ከህብረቱ ጋር ጠንካራ ግንኙነት ለመመስረት እንፈልጋለን ስለማለታቸውም ነው የውጭ ጉዳይ ሚኒስትሩ የገለጹት። ሙሳ ፋኪ በበኩላቸው ዩክሬን ከሩሲያ ጋር ለገባችበት ጦርነት ሰላማዊ መፍትሄዎች ሊፈለጉለት እንደሚገባ አስረግጠው መናገራቸው ተገልጿል። ዘገባው የአላይን ነው። ተመልካቾች ለምሳ ሰዓት የያዝናቸው መረጃዎች እነዚህ ናቸው። መልካም ቀን።